ያንተ እናት ታስራ ነው ማየው ጎረቤት አካባቢ ላይ በላይነሽ የምትባል ሴት አያለሁ አራት ወንዶች አያለሁ እናንተ ቤት ውስጥ ወንዶች አያለሁ አራት ነው ሌላ አራት ሌላ ሴቶች አያለሁ አንድ መኪና ሚነዳ ሹፌር ሰው አያለሁ ምሮ ስራ ሹፌር ነኝ አንተ እናንተ ቤት ራስ ወንድም እናት ብዙ ናችሁ እናንተ ቤት ሰብ ስንት ናችሁ ሰባት አንድ ሁለት ሶስት አራት አራተኛ ልጅ ማን ነው አንተ ነህ ያንቺ አባት ነው ዝናሽ ማናት ኦኬ ወንድ ማገኝ ምንሽ ነው ባለቤቴ ነው ያብስራ ማን ነው አያያያያ ዛሬ አንቺን ለብልጽግና ቀባሉ ከማጋኔ መጣው ከሷ ጋር ነው መጣው ትላንት ከሷ ጋር ነው መጣው ያንተ ምን ነች እሷ ጓደኛዬ ነች ያንተ ጓደኛ ትላንት ዛሬ እንኳን ደስ አለ እንኳን ደስ አሜን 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 ኢየሱስ ክርስቶስ የተባረከ ይሁን አሜን አንተ ወንድሜ የት ሀገር ነው የምትኖረው ኑሮ ወላይታ ወላይታ የምትኖረው እግዚአብሔር አምላክ ዛሬ በዙሪያችሁ ያለውን ተራራ ደልዳላ ያደርገዋል አሜን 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 እግዚአብሔር ፊት የምትጮሁበት ብርቱ ጉዳይ ለሁላችሁ ቤተሰብ ተሰጥቶንም አየው ሁላችሁም በአንድ ሐሳብ ላይ ነው ያላችሁ አሁን ምትጮሁትም ምታዩትም አንድ ነገር ነው እግዚአብሔር አምላክ ከአይናችሁ ፊት ይሄንን ለክብር አረጋዋለሁ ይላል ነው አሜን አሜን አላልክማ አሜን ምክንያቱም ያንተ እናት ታስራ ነው ማየው በከባድ እስራት ውስጥ ነው ታምናለህ በጣም ከባድ በሽታ ያለው እናት ላይ የእናት ያንተ ቤተሰብ ጎረቤት አካባቢ ላይ በላይነሽ የምትባል ሴት ያለው የእግዚአብሔር ልጅ ኢየሱስ ይባረክ አንተ ወንድሜ ወንዶች ያለው ከአንተ ጋር የተሰለፈ አራት ወንዶች ያለው እናንተ ቤት ውስጥ ወንዶች ያለው አራት ነው ግን ደግሞ አራት ብቻ አይደለም ሌላ አራት ሌላ ሴቶች ያለው የእግዚአብሔር መንፈስ ቤተሰቡን ሁሉ አሁን የሚያስተሳስር እቺ እናት ለሁላችሁም በጣም የመጨረሻ አስፈላጊ ሴት ናት ግን የሚገርመው በሽታ አይደለም እሷ ላይ ያለው እኔ አሁን እዚህ ቆሜ ያንን ድግምት ሳፈርስ እናተ እዛ ነጻ ትሆናለች አሜን ግን ለምን አሜን አላለም አንድ ሰው አሜን ያባቴ መንፈስ እቺን እናተን ነጻ ያረጋታል አሜን can i prophesy አሜን አሜን በሉ ባካችሁ የእግዚአብሔር መንፈስ እዚህ ሆናችሁ ቤታችሁ ያለውን ቋጠሮ ይፈታል ዛሬ አሜን say amen አሜን ሪካ ማዲያ ምክንያቱም እኔ ዛሬ ካልጸለይኩ እግዚአብሔር ዛሬ ጣልቃ ካልገባ እቺ ሴት በህይወታት ኖርም እግዚአብሔር አምላክ ግን ለነኚ ለስምንቱ ጌጥናት መኖር አለባት ብሎኛል እግዚአብሔር አምላክ ዛሬ አይ ፕሮፌሳይ ከዚህ ስትወጣ ጨለማ ከላዋ ላይ ይነሳል እግዚአብሔር አምላክ ፈውሷት ታገኛል አሜን አሜን አረ አሜን አላለም አንድ ሰው አሜን ይፈወስ የሚል ሰው ይፈወስ ይባል አንድረስ አሜን ኢየሱስ ክርስቶስ የተባረከ ይሁን አሜን አረ አሜን አሜን አንድ መኪና ሚነዳ ሹፌር ሰው ያለው እና መኪና ላይ ቆጭ ብለ ምሮ ስራ ሹፌር ነኝ ትሾፍራለ ሻታኪ አቦና ሲያፍራ ዲማሃር ዱቫ ጋቢዲያማስ አንተ ስማኝ ሶስት ጊዜ ከባድ አደጋ በላይህ ላይ ሶስት ጊዜ ከባድ አደጋ ካናይ ፕሮፌሰር ደቡብ የታገር ነው ያለው አንተ እኔ ኑሮ ወላይታ ነው ወላይታ ወላይታ የትም ዓለም ያላችሁ የእግዚአብሔር መንፈስ በላያችሁ ላይ አሁን የታሰራችሁበትን ይበጥሳል አሜን ሶስት ጊዜ ከአደጋ አስመልጧል አንተን እነሱ መኪና ስትነዳ ያለው እነሱ በሄድክበት ቦታ ሁሉ ሰይጣን አንተን ትራፕ ውስጥ ገደል ውስጥ ሊጨምር ብዙ ጊዜ ፈልጓል በጣም ካር አክሲደንት ግጭት ያለው እግዚአብሔር አምላክ የተጠነቀቀልህ ነው ግን ይሄን መንፈስ ከናተ ላይ ያለው መንፈስ ይሰበር ካንተም ላይ ይሰበራል አሜን አሜን አንድ ሰው አሜን አይላለማ አሜን ይሁን የሚል ሰው ጮሆ ይሁን ይባል አሜን ትንቢት ለናገር ወይ ተናገር እግዚአብሔር ትንቢት ለናገር ወይ ተናገር እግዚአብሔር አንድ ሰው ጮሆ ትንቢት ተናገር ይባል ባክ ትንቢት ተናገር can i prophesy yes prophesy my lord አሜን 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 አይ አንተ እናንተ ቤት ራስ ወንድምናት ብዙ ናችሁ አንተ ብዙ ናችሁ እናንተ ቤት አዎ ከየት ሀገር ነው የመጣው አንተ? ከሆሳና 30 ኪሎ ሜትር። አንተም ከደቡብ እሱም ከደቡብ? Can I prophesy? ትንቢት ልንገር ለአንተ? ና ጁና ማዲያ ቮሶፖ። በስንት ነው የሚበልጠው ቤተሰብ ልጆች? እናንተ ቤተሰብ ስንት ናችሁ? 7
በስንት ትበልጥ? በአንድ ይበልጠኛል። ትበልጠኛል በአንድ ትበልጠዋለህ። አንድ ሁለት ሶስት አራት። አራተኛ ልጅ ማን ነው? አንተ ነህ። አንድ ሁለት ሶስት አራተኛ ልጅ አንተ ነህ። ተያያዙ ሁለታችሁም። አንተ ከየት ሀገር ነው የመጣው? ከአንጋጫ። አንተስ? ከወላይታ አማዱቫ ጋር ይላል። አንጋጫና ወላይታ ተገናኝቷል። አሁን ሁለቱም ከደቡብ ምን የመጡት። ሁለቱንም እግዚአብሔር ይፈታል። አንድ ሰው ጮሆ ፈታለሁ ይበል። አንተ ወደ መለሰ ማን ነው ይሄ ሰው? አንተ የምትኖርበት ሰፈራ ያለው መለሰ የሚባል ሰው ያለው። አንተ የሚገርመው ነገር ማይንድህን አታክ የሚያደርግ ሌሊት ሌሊት ሰባት ሰዓት የሚወጣ መንፈስ ያለው። ምክንያቱም አንተ በኤዱኬሽን ሰክሲድ እንዳታረግ የሚዋጋ መንፈስ አለ። ጧት ጧት ጭንቅላቴ ያማል፣ ግን ሌሊት ሰባት ሰዓት ላይ መንፈሱ ይመጣል፣ አንተን ይዋጋል። ጧት ስትነሳ ጭንቅላትህን እንደ ድንጋይ ይከብዳል። አንተ ራሱ እዛ ሰፈር ያለ መንፈስ አሁን ይወጋል። አሜን። እዛ ሰፈር ያለ መንፈስ ይወጋል። አሜን። በሁለቱም ላይ የእግዚአብሔር ሰይፍ አሁን። አሜን። አንድ ሰው ጮህ ግን አሜን አላለም። አሜን። አይ የሞት መንፈስ በሎ የሞት መንፈስ ይሰበራል በሎ ይሰበራል። አንድ ሰው ጮህ ይሰበራል ይባል ይሰበራል። አንተ ወንድሜ። አቤት። ንገረኝ። እኔ ሶስት ጊዜ መኪና ሁለት ጊዜ መኪና ወድቆብኛል። መኪና ወድቆብሃል? እሺ። አንድ ጊዜ ተጋጭቶብኛል። አንድ ጊዜ ተጋጭቶብሃል። አንድ ጊዜ ተመቶብሃል። ሁለት ጊዜ ወድቆብኛል። አንድ ጊዜ ደግሞ መኪና ወድቋል። ስለዚህ ሰይጣን በብዙ እየፈተነው ነው። This is a testimony ምስክርነት ነው። እግዚአብሔር አምላክ ይሄን የአደጋ መንፈስ ከላዩ ላይ ይመታል። አሜን። ይመታ ሚል ሰው ጮሆ ይመታ ይባል። አሜን። ዛሬ በሉ እስቲ እግዚአብሔር አምላክ እኔን ሳይናገረኝ ከዚህ አልወጣም ከዚህ አልወጣም በሉ። ከዚህ አልወጣም። ቶሎ ቶሎ ሽንቱን የሚሸና ሰው ያለው ቶሎ ቶሎ ሽንት ይመጣል። ከእናንተ ቤተሰብ ውስጥ ቶሎ ቶሎ ነው። በየሄድክበት አይ ሲ ይሄ ኪድኒ አታክ፣ እዚህ ኩላሊት ላይ ጥቃት አያለው፣ ፊኛ ላይ ጥቃት አያለው። አንተ አራክፈ ነው የምትሄደው። ዛሬ ምን ብያለሁ? በሮች ምን ይላሉ? ይከፈታሉ። መልሴ የት አለ? እዚህ አለ። ከዚህ ሳትወጣ እዚህ በኢየሱስ ስም ይዤ እሄዳለሁ የሚል ሰው ካለ አለ ወይ? እዚህ መልሴን ይዤ እሄዳለሁ በል እስቲ። አንተ ትፈወሳለህ። አሜን። አንተ ትፈወሳለህ። እናትህ ትፈወሳለች። እግዚአብሔር አምላክ አደጋ ከላይ ላይ ይመታል። የአባቴ መንፈስ ሁለታችሁንም ያገኛል። ሁለታችሁም እዚህ ጋር ነው። ወደዚህ ጠጋ በሉ። ሁማ ተያዙ። እዛው አባ አታክ ከላይ ላይ ይነሳል። አሻኪያቶ ፍሪዲያ በቀሉ በቀለች የምትባል ሴት ጥቁር ሴት አያለው። እናንተ ሰፈር በጣም ከባድ የሆነ የአጋንንት ስራ የሚሰሩ ሰዎች አሉ። እናንተ ሰፈር ከእናንተ ቤተሰብ ምን ጉዳይ አላቸው እስክትሉ ድረስ በእናንተ ቤተሰብ ላይ የሚወራወር ፍላጻ ቤተሰብ እየሰማ ዛሬ አንተ ትፈታል። አንተ ስትፈታ እዛ ያሉ ይፈታሉ። አሜን አላልክም? አሜን። በሁለቱም ላይ እግዚአብሔር መንፈስ ይመጣል። አሁን ከባድ ፓወር ቫሃዲና ሶሎ ኦቦ ዛሬ ይሰራል። ዛሬ ይሰራል። ዛሬ ይሰራል። አሁን አሁን ይሰራል። ዛሬ ይሰራል። ዛሬ ይሰራል። አሜን አሜን። እንኳን ደስ አለ። ያንን የዊችክራፍት ስፒሪት የጥንቆላ ኃይል ከላያቸው ላይ አንስቻለሁ፣ ከላይ ላይ አንስቻለሁ። እናና መስክር አሁን እናንተ ቤት ሐዘን አይገባም። አሜን ትላለህ ወይ? አሜን። ቤተሰቦቼን በሙሉ መሰብሰብ ፈልጋለሁ። ቤተሰቦቼን በሙሉ መሰብሰብ ፈልጋለሁ። ሆኖልሃል። እዚህ ጋር ቆማ አልኳል። የመፍትሄ ቤት ሂድ። ደስ እያለ ጌታን አመስግን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።